ሳይጠባ ወደ ይሰማል። ጉዳን ቢሰሙን ነው ጉዳዩ እስከረሳን እነዋ የኔ ጉዳ ተደጋገመሳ እያልኩ ስጠይቅ መቼም ጉድ ሳንሰማ መስከረም አይጠባም እያሉ ጉደኞች በጉዴ ተረቱ። ለእኔ ጉደኛው ግን ጡት ነው የሚያስታውሰኝ መስከረም መጥባት። ዓመቱን በሙሉ ጉድ ሲሰማ ከርሞ ጉድ ብርቁ ይመስል ጳጉሜ ላይ ቆሞ ጉድ አንድሰሙን ነው ጉድ ያልተሰማ እንደው መስከረም አይጠባም ሲለኝ ጉደኛ ገር ለጡት ያለኝ ፍቅር ለጡት ያለኝ ነገር እያደር አጋት እያደር ጨመረ። ምን ነው ሁሉም ወሮች ልክ እንደ መስከረም ቢጠቡ እያልኩኝ እመን ጀመረ። ይኸው ከዛ ወዲህ መስከረም ሲጠባ ጡት እየመሰለኝ፣ ነጋ ጠባ ሲባል ጡት እየመሰለኝ፣ የእናት ጡት ነካሾች በሞሉበት ሀገር ጡት እያማለለኝ፣ እንደ ሀመሮች የጡት ይቆማል ጆሮዬ ስለ ጡት ሲያወሩ፣ ጡት ነው የሚያሳየኝ የአይን ጨረሩ፣ ሊወርዱ ነው ሲባል ጡት ነው የሚመስሉኝ ጠቅላይ ሚኒስትሩ። መቼም በጉድ ሀገር መስከረም አይጠባም ጉድ ያልተሰማኝም ሲያወሩ ሰማሁኝ። መስከረም የሚሉት ወር ጠፍቶ ሆኖ ይላሉ ጡትሽ የበረደ ነው። ይኸው ከዛ ወዲህ ለጡት ያለኝ ፍቅር ስለነሳኝ አቅሌን ሀገር እንዲያውቅልኝ ለጡት መማለሌ እኔ ነኝ እመኝ አደባባይ መሀል ሐውልት አሰርቼ ያቆምኩት አኖሌ መልካም